አበበ ገላው ክስ ሊመሰርት ነው። ትንታጉ ጋዜጠኛ አበበ ገላው ከቀድሞ ጠቅላይ ሚኒስትር ድንገት ክውክንችር ብሎ መቅረት ጋር ስሙ ይነሳል። ከሰሞኑ ደግሞ ከአዲሱ ጠቅላይ ሚኒስትር የኢንሳ ትዝታ ጋር ይሄው መከረኛ ስሙ ሲነሳ ከርሟል። የኢትዮጵያ ሳተላይት ቴሌቪዥን ኢሳት ዋና ኃላፊ ነበር። ዋሽንግተን ዲሲ ሮናልድ ሬገን ህንጻ ላይ የሰራው ተግባር በጀብዱ ወግ ቢነሳሳለትም የጋዜጠኝነት ግብሩ ግና ከዚህም ያልፋል። አሁን ከፖለቲካው ዓለም መንናለው ብሎ ራሱን ከታይታ ቢያሸሽም ጥላ የሆነው የሀገራችን ፖለቲካ ግን ተከትሎት ከቤቱ የገባ ይመስላል። ከሰሞኑ የህወሓት አባል የነበሩ አንድ ሰው ከፕሮፌሰር አስራት ወልደየስ እስርና ግድያ ጋር አያይዘው ስሙን አንስተው ነበር። ለዚህና መሰል ውዥንብሮች መልስ ሊሰጥ በሚኖርበት ሀገር አሜሪካ ከጋዜጠኛ ፍቃዱ ማህተመ ወርቅ ጋር ቃለ መጠይቅ አድርጓል። እኛም ከዚህ ሰፊ ቃለ መጠይቅ መሃል ወሳኝ ያልናቸውን ጥያቄዎችና የአበበን መልሶች እንዲህ አሰናድተን አቀረብንላችሁ። ጊዮን በቅድሚያ ያነሳችለት ጥያቄ ሰሞኑን የቀድሞ የህወሓት ደህንነት ሰው ስምህን ስላነሳ መነጋገሪያ ሆነሃልና በዚህ ብንጀምርስ የሚል ነበር። አበበ ምላሹን ይቀጥላል። እኔ በወቅቱ ስራ ላይ ነበርኩ። ስለ ጉዳዩ እህቴ ነች ደውላ ነገረችኝ። ኋላ ላይ እኔም ጉዳዩን ተከታተልኩትና ኢላማ መደረጌ ገባኝ። በእርግጥ በወቅቱ በአዲስ አበባ ዩኒቨርሲቲ ውስጥ በሚደረገው የተቃውሞ እንቅስቃሴ ታወቃለሁ። ትግል አደርግ የነበረው ግን የህወሓት ፖለቲካ ነው። በወቅቱ እኔ ፕሮፌሰር አስራት ወልደየስን ከሚዲያ ውጪ በምንም አላውቃቸውም። በጥቅሉ የእሳቸው የእስር ኬዝ በግል የሚታወቅ ሆኖ እኔን ተጠያቂ አድርጎ መወንጀል ከበቀለኝነት የመነጨ ነው። ስለዚህ እኔ ላይ የተደረገው ዘመቻ ስም የማጠልሸትና ተራ የፕሮፓጋንዳ ሴራ ነው በማለት መልሷል። ተከታዩ የቀረበለት ጥያቄ ደግሞ አቶ ሊላ ኃይለ ማርያም ይህን ጉዳይ ለሚዲያ ይፋ ካደረጉ በኋላ ተገናኝታቸዋል ወይ የሚል ነበር። ጋዜጠኛ አበበም አዋግኝቸዋለሁ፣ ስለ ጉዳዩ አፋጥጬ ሲይዘው አበበ ገላው ስለመሆኑ እንጂ አንተ ስለመሆንህ እርግጠኛ አይደለሁም ብሎኛል። ይህ ንግግሩ አይተው ከሆነ ሰሞኑን በለቀቅኩት ቪዲዮ ላይ አለ። በዚህ ደረጃ የአንድን ሰው ስም አጥፍቶ የባህር ዳሩ ይሁን የመቀሌው አሊያም የአርባ ምንጩ የትኛው አበበ ገላው እንደሆነ አላውቅም ማለት ሲበዛ ሹፈት ነው። እሱ በወቅቱ ፋና ላይ ቀርቦ ከአቶ ተስፋዬ ሽመልስ ጋር ሲናገር በትክክል እኔን ለይቶ አክቲቪስት አበበ ገላው የተማሪ ንቅናቄ ሲመራ የነበረ በማለት ነው። አሁን ስጠይቀው የትኛው እንደሆነ አላውቅም ማለቱ ሲበዛ አስነዋሪ ነው። በተለይ በዚህ እድሜ ደረጃ ላይ የሚገኝ ግለሰብ በዚህ መልክ ሲዋሽ እጅጉን አሳፋሪ ነው። በእርግጥ እኔ ጉዳዩን በዚህ ስለማላቆም ወደ ፍርድ ቤት ወስደዋለሁ፣ ድርጊቱ ግን ከስም ማጥፋትም በላይ እንደ ግድያ ሙከራ የሚቆጠር ነው በማለት የደረሰበትን ነገር ክብደት ጋዜጠኛ አበበ አብራርቷል። በመቀጠል ጊዮን ያነሳችለት ጥያቄ ደግሞ ጉዳዩን ወደ ፍርድ ቤት ተወስደዋል ማለት ነው የሚል ነው። አዎ፣ ሰውየውን እዚሁ አሜሪካን ሀገር ከሰዋለሁ። ፋናንም በተመለከተ አሰራራቸው ግድፈት ስላለበት ማስተካከያ እንዲያደርጉ በኢሜልም ሆነ በይፋዊ ደብዳቤ በተደጋጋሚ ጠይቄያለሁ። ነገር ግን ምንም አይነት ማስተካከያ ሲያደርጉ አላየውም። እንደውም ግለሰቡን ለአራተኛ ጊዜ አቅርበውታል። የሚዲያው ተግባር ሲበዛ አስነዋሪ ነው። ይህ የሚያሳየው የፋና ማኔጅመንት በጣም የተሽመደመደና በአግባቡ ስራቸውን ማከናወን የተሳናቸው ግለሰቦች የተሰባሰቡበት እንደሆነ ነው። ምንም እንኳ ሁለቱ የስራ ባልደረቦች ከተቋሙ ቢባረሩም አሁንም ያሉት የግለሰቦችን ቅሬታ ማስተናገድ የተሳናቸው ናቸው። ሚዲያ የሰው ስም ያለ አግባብ ካጠፋ የእርምት እርምጃ መውሰድ ይኖርበታል። ፋና ግን ይህን ማድረግ አልተቻለውም። ይህ የሚያመለክተው ማኔጅመንቱ ላይ ችግር እንዳለ ነው በማለት ጋዜጠኛ አበበ ህጋዊ እርምጃ እንደሚወስድ አረጋግጧል። ቀጣዩ ለጋዜጠኛው የቀረበለት ጥያቄ ደግሞ በአቶ ሊላይ ንግግር አንተ የፕሮፌሰሩ ገዳይ፣ በአንጻሩ ደግሞ አቶ መለስ ደግና አዛኝ ሆኖ መቅረባቸው ምን ትርጉም ሰጠ? ጋዜጠኛ አበበ ለዚህ ሲመልስ ይህ ተግባር የታቀደና ሆን ተብሎ ታስቦበት የተሰራ የበቀል እርምጃ ነው። አቶ ሊላይ ባነሱ ሀሳብ ውስጥ ሶስት ግለሰቦች ተጠቅሰዋል። የመጀመሪያው መለስ ዜናዊ ሲሆን የተሳለውም ደግና ሩህሩህ ተደርጎ ነው። ሌላው ፕሮፌሰር አስራት ሲሆኑ አቶ ሊላይ ራሱን የፕሮፌሰሩ የመብት ተሟጋች አድርጎ ያቀረበበት ነው። በሶስተኛነት የተጠቀስኩት ደግሞ እኔ ሲሆን ፕሮፌሰሩን በመሰለልና በማሳሰር አልፎም በማስገደል የቀረብኩ ነኝ። የእያንዳንዳችን ማንነት በግልጽ በህዝብ የታወቀ ሆኖ ሳለ እንዲህ አይነት የሐሰት ማንነት መለጠፍ ጉዳዩ በትኩረትና በስሌት መሰራቱን የሚያመለክት ነው። ስለዚህ ዋናው ዓላማ የበቀላ ስሜት መሆኑ ግልጽ ነው ማለት ነው። የበቀሉ ምንጭም እኔ በመለስ ላይ በተለያዩ ወቅቶች ላይ አድርገው የነበረው ተቃውሞ ነው። በተቃውሞ የደረሰው ጉዳትም ግልጽ ስለሆነ
ግለሰቡን ጣውት አድርገው የነበሩ ኃይሎች በኔ ላይ የተለያዩ ሙከራዎችን ሲያደርጉ መከረማቸው ይታወቃል። ይህም የዚያው ማጥቃት አካል ተደርጎ ሊወሰድ የሚችል ነው በማለት አብራርቷል። ከዚህ በመቀጠል ጊዮን አበበ ገላውን የጠየቀችው ደግሞ በቅርቡ በፕሮፌሰር አስራት ስም ሙዚየም ለመክፈት አስባልና ይሄን ለማድረግ ያነሳሳ ምንድነው? የተነሳው ውዝግብ ነው ማለት ሲቻል ይሆን? ያበበ ምላሽ እንዲህ የሚል ነበር። እውነት ለመናገር ጠለቅ ብዬ ባልመረምርም ስለ ፕሮፌሰሩ ብዙ አውቃለሁ። ስለሳቸው የበለጠ ማወቅ ደግሞ ይህ ጉዳይ መነሳቱ ይበልጥ ጠቅሞኛል ማለት ይቻላል። ፕሮፌሰሩ በኢትዮጵያ የፖለቲካ ታሪክ ውስጥ በበርካቶች እንደ ማንዴላ የሚታዩና የትልቅ ታሪክ ባለቤት ናቸው። በተለይም የህወሓት የመጀመሪያዎቹ የግፍ አገዛዝ ማሳያና መገለጫ የሆኑ ጠንካራ ስብዕና የነበራቸው ግለሰብ ናቸው። አሁን ላይ እሳቸውንም ሆነ ሌሎች ባለፈው 27 ዓመታት የህወሓት የግፍ አገዛዝ ሰለባ የሆኑ ዜጎችን ታሪክ የሚዘክር ሙዚየም ለማሰራት አስቤያለሁ። ምክንያቱም ታሪክ ሊዛባ ስለማይገባው፣ ሙዚየሞቹ ከትውልድ ትውልድ ስለሚሸጋገሩ ታሪኩን የመዘከር አቅማቸው የጎላ ስለሆነ ነው። መስዋዕትነት የከፈሉ ዜጎች ተጋድሏቸው መረሳትና መዘንጋት ስለሌለበት መረጃዎችን አሰባስቦ መዘክሩን ማቋቋም ጠቀሜታው የጎላ ነው። ስለዚህ ይሄ ውዝግብ ከተነሳ በኋላ አስቤበት የጎደፈ ስሜን አጽድቼ ወደ ተግባሩ ገባለሁ። በእኔ ላይ የተነሳው ውንጀላ እውነት ላይ ያልተመሰረተ ስለሆነ ኢትዮጵያም አሜሪካም ክስ መስርቼ ንጽህናዬን ለህዝብ አረጋግጬ ወደ ስራው ገባለሁ በማለት ያቀደውን ጋዜጠኛ አበበ ገላው አብራርቷል። ቀጣዩ የጊዮን ጥያቄ ደግሞ ከኢሳት ጋር ያለውን ግንኙነት ያነሳ ነበር። ከኢሳት ጋር የነበረ ግንኙነት ከቦርድ አባልነት አልፎም የጠበቀ እንደነበር ይታወቃል። አሁን ላይ ከኢሳት ጋር የነበረ ግንኙነት በምን መልኩ ሊቋጭ እንደቻለ ብትነግረን የሚል ነበር። አበበ ገላውም እኛም በሚዲያው የተሰባሰብነው ለትግል ነው። ከዚያ አኳያ በእኔ እምነት ሚዲያው አላማውን ፈጽሟል ብዬ አስባለሁ። በእርግጥ ወደፊት ብዙ የሚጠበቅበት ቢሆንም ወሳኝ የሆነውን ስራ ሰርቷል ማለት ይቻላል። በፊት የነበረውን የትግል ምዕራፍ ዘግቷል ብዬም አምናለሁ። በተቋሙ በነበረኝ ቆይታም ለሀገራቸው የሚቆረቆሩ ባልደረቦችን ማፍራት ችያለሁ። ነገር ግን በተለያየ ምክንያት ሚዲያውን ላልተፈለገ ዓላማ ለመጥለፍ የሚደረግ ጥረት ስለነበር ይህን አካሄድ እኔም ማወግዝ ነበር። ዞሮ ዞሮ አሁን ላይ በሚዲያው ምንም ተሳትፎ የለኝም። ነገር ግን ሚዲያው ወደፊትም እንዲሳካለት መልካም ምኞት አለኝ በማለት ከኢሳት ጋር የነበረውን ቆይታ ገልጾታል። የታሰሩ ሰዎችን በተመለከተስ ምን ትላለ የሚለው ደግሞ ከዚህ በማስከተል ጊዮን ያነሳችለት ጥያቄ ነበር። አበበም ሲመልስ የታሰሩ ሰዎችም ቢሆኑ የጅምላ እስሩ የመጣው በሀገሪቱ ውስጥ ከተፈጠረው ከባድ አደጋ ጋር ተያይዞ መሆኑ ግልጽ ነው። ነገር ግን ሁሉ ሰው አጥፊ ሊሆን ስለማይችል ወንጀለኛው መለየት ይኖርበታል። በዚህም አጥፊዎች ተለይተው ያለ ጥፋታቸው የታሰሩ ደግሞ ጉዳያቸው ተጣርቶ ሊለቀቁ ይገባል። ይህ ደግሞ ፈጣን በሆነ ሁኔታ ሊሰራ የሚገባው ነው። በተለይም አንዳንዶች እነገሌ ይፈቱ ሲባል እነንትና ታስረውማ እነገሌ እንዴት ይፈታሉ ሲሉ ይሰማል። በእርግጥ ይህ በደጋፊዎች ሚና የሚለያይ ቢሆንም ትልቁ ነገር ድጋፍ ሳይሆን የግለሰቦችን ጥፋት ማመን ነው። ስለዚህ ጉዳያቸው ተጣርቶ ጥፋተኛ የሆኑት ለፍርድ ቀርበው ከወንጀሉ የጸዱት ደግሞ ሊለቀቁ ይገባል። ለምሳሌ እኔ ሰሞኑን የተከታተልኩት ኬዝ የአቶ ልደቱን ነው። አቶ ልደቱ በኢትዮጵያ ፖለቲካ ውስጥ በስፋት ብዙ ሰዎች በጥርጣሬ የሚያዩት እንደሆነ ይታወቃል። ነገር ግን ፍርድ ቤቱ ሊያስከስሰው የሚችል ነገር የለም ካለ በኋላ አዲስ ክስ ነው የተመሰረተበት። ይህ አዲሱ ክስም የሽግግር መንግስት ይቋቋም የሚል ጽሑፍ ጽፏል የሚል ነው። ከዚህ አኳያ ሰው በሚጽፈውና በሚናገረው ሊከሰስ አይገባም። ምክንያቱም የመጻፍና የመናገር መብት ህገ መንግስቱ ያረጋገጠው መብት እስከሆነ ድረስ ክሱ አግባብነት የለውም። በዚህ አንድ ግለሰብ ወንጀለኛ ሊባል አይገባም። ነገር ግን ከመጻፍ ባለፈ የሽግግር መንግስት ለማቋቋም ጦር አደራጅቶ ሲንቀሳቀስ ከተገኘ አይጠየቅም ማለት አይደለም። አንድ ግለሰብ ሊጠየቅ የሚገባው በተናገረውና በጻፈው ነገር ሳይሆን በሰራው ወንጀል ሊሆን ይገባል። በዚህ አይነት መልኩማ እኛም ስንወነጀልና አልፎም አሸባሪ ስንባል ነበር። በጻፍናቸውና ለጋዜጣ በበቁ ስራዎች ክስ ተመስርቶብናል። ይህ በዘመነ ህወሓት የቀረ ስለሆነ አሁን ሊደገም አይገባውም። አሁን ኢትዮጵያ ውስጥ ህዝቡ የሚሻው ፍትህን ስለሆነ ሊያስከስስ አይችልም የተባለን ጉዳይ ሌላ የፈጠራ ክስ በማዘጋጀት ግለሰቦችን ማሰርና ማንገላታት ተገቢ አይደለም። የሽግግር መንግስት ይመስረት ብሎ ጽፎ ማስቀመጥ በምንም መልኩ ወንጀል ሊሆን አይችልም። ከዚህ አኳያ ግለሰቡን በሐሰት መክሰስ ወንጀል ስለሆነ ክስ የመሰረተው አካል ወንጀለኛ ነው በማለት በአቶ ልደቱ ላይ የተወሰደው እርምጃ አግባብነት የሌለው መሆኑን አብራርቷል። ቀጣዩ ለጋዜጠኛ አበበ ገላው የቀረበው ጥያቄ ደግሞ በዚህ መጣ በተባለው ለውጥ ውስጥ ዋነኛ የለውጥ አካላት ብአዴንና ኦህዴድ ናቸው ቢባልም በኦሮሚያ ክልል ባለስልጣናት ዘንድ አግባብነት የሌላቸው ንግግሮች ይደመጣሉ። የሰሞኑ የአቶ ሽመልስ አብዲሳ ካባ መጎናጸፍ መነጋገሪያ የሆነውም ከዚህ አንጻር ይመስላል። ምን ተሰማህ የሚል ጥያቄ ነበር። ያበበ ምላሽም እዚህ ጋር ወሳኙ አቶ ሽመልስ የተናገሩት ምንድን ነው የሚለው ነው።
አቶ ሽመልስ የተናገሩት ነገር በሰለጠነው ዓለም ቢሆን ኖሮ ከትልቅነታቸውና ካሉበት ኃላፊነት አንጻር የሚያስጠይቃቸው ነበር። እሳቸው የተናገሩት ነገር መርዛማ ይሆንና በህዝብ ዘንድ ያለውን አንድነትና መተማመን ጥርጣሬ ላይ የሚጥል ነው። የንግግሩ አንድምታ የበላይነታችንን እንጭናለን የሚል ነው። ይህ ደግሞ የኢትዮጵያ ህዝብ የሰለቸውና የተጠየፈው ተግባር ነው። የኢትዮጵያ ህዝብ አሁን የሚፈልገው በሀገሩ ላይ እኩል ሆኖ መኖር እንጂ አንዴ ህወሓት ሌላ ጊዜ ኦህዴድ እየተፈራረቀ ጭቆና እንዲጭንበት አይደለም። ስለዚህ አቶ ሽመልስ የተናገሩን ንግግር ከኃላፊነታቸው የሚያስነሳ ነው ብዬ አምናለሁ። እሳቸው ይህን ንግግር የተናገሩት የተለየ ቡና ቤት ወይም ሌላ ቦታ ተቀምጠው ሳይሆን በመንግስታቸው ስብሰባ ላይ እስከሆነ ድረስ የግለሰቡ የግል አስተያየት ነው በሚል ማለፉ ተገቢነት የጎደለው ነው። የተናገሩት ለፓርቲው አባላትና አመራር ላይ ላሉ አካላት ነው። ስለዚህ ለመተግበር ሙከራ እየተደረገ ነው ወይ የሚል ጥያቄ የሚያስነሳ ነው። ዞሮ ዞሮ ለውጥ እንዲመጣ ህዝቡ የታገለው የማንም የበላይነት እንዲመጣ ሳይሆን ሁሉም ኢትዮጵያዊ መብቱ ተከብሮለት እንዲኖር ነው። ነገር ግን አሁን ላይ በአንዳንድ ቦታዎች የሚታዩ ተግባራት አስጊ ናቸው። ከዚህም አልፎ ለውጡን ማስቀጠል ይቻላል ወይስ ብልጭ ብሎ ሊጠፋ ነው የሚል ጥያቄን የሚያጭር ነው። በመሆኑም መንግስት ይህንን ትችት በአርምሞ ከማለፍ ይልቅ በአፋጣኝ መልስ መስጠት ይጠበቅበታል። ፈጣን ማስተካከያዎችን በማድረግ ለህዝብ ሊመጥኑ የሚችሉ መሪዎችን በየቦታው መሰየም ይኖርበታል። በእኔ እምነት በለውጡ ላይ ያለው ችግር ብልጽግና ኢህአዴግን ሰብሮ የወጣ ድርጅት እስከሆነ ድረስ የኢህአዴግ ብስባሽ የወንጀል ሸቀጦችን የተሸከሙ ግለሰቦች ተካተውበታል። ስለዚህ እነዚህ ግለሰቦች ተራክፎ በመውጣት ብልጽግናን የሚመስል አስተሳሰብ ያላቸው አዳዲስ አካላት ወደ ፓርቲው መካተት ይኖርባቸዋል። በየተቋማቱ ያሉ የቀድሞ ግፈኞችን በማጽዳት ህዝብን ለማገልገል ፍላጎቱና ብቃቱ ባላቸው ዜጎች መተካት ያስፈልጋል በማለት ዘርዘር ያለ መልስ ሰጥቷል። ቀጣዩ የጊዮን የጥያቄ አቅጣጫ ደግሞ ወደ አዲስ አበባና መሬቷ ጉዳይ ሆኗል። በቅርቡ ትልቅ መነጋገሪያ የሆነው በአዲስ አበባ ዙሪያ ያለ የመሬት ወረራና ኢፍትሃዊ የኮንዶሚኒየም ቤቶች እደላ ጉዳይ ምን ስሜት ፈጠረብህ? አበበም ለዚህ ጥያቄ ምላሹ በመጀመሪያ ደረጃ ኮንዶሚኒየም ቤቶቹ የማን ናቸው የሚለው መሰረታዊ ጥያቄ ነው። እነዚህ ኮንዶሚኒየሞች የአዲስ አበባ ከተማ አስተዳደር በባለቤትነት የሚያስተዳድራቸው ከተሞች አይደሉም። ኮንዶሚኒየም በየትኛውም ሀገር ሲሰራ ዜጎች በማህበር ገንዘብ እያዋጡ የሚገነቧቸው ቤቶች ናቸው። ይህን በማስፈጸም ሂደት ውስጥ የከተማ አስተዳደሩ ትልቅ ሚና እንዳለው ቢታወቅም የቤቶቹ ህጋዊ ባለቤት ነው ማለት ግን አይቻልም። ስለዚህ መስጠትና መከልከል የእርሱ ሚና ሊሆን አይችልም። ህጋዊ ባለቤትነት ያላቸው ራሳቸውን አስቸግረው 18 ዓመት ገንዘብ የቆጠቡ የከተማዋ ነዋሪዎች ናቸው። እነዚህ ግለሰቦች ቤቱ ሳይደርሳቸው ለሌሎች በአቋራጭ ቤቱን ማደል ሲበዛ ህገወጥነት ነው። ለተፈናቀሉ አርሶ አደሮች የሚለው ልፈፋም አጠያቂ ነው። ምክንያቱም ምን ያህል ለእነርሱ እንደተሰጠ እርግጠኛ መሆን ስለማይቻል ነው። በተለይም ገበሬዎቹ በወቅቱ ካሳ እየተሰጣቸው ከቦታው ላይ መነሳታቸው እየታወቀ እንዲህ አይነት እንቆቅልሽ መጫወት አሳዛኝ ነው። ምናልባት የተሰጠው ካሳ በቂ አለመሆኑ ከተነሳ መታየት ያለበት በሌላ መልኩ እንጂ በዚህ መንገድ መሆን አይኖርበትም። ስለዚህ በህገ ወጥ የተላለፉት ቤቶች ለህጋዊ ባለቤቶቹ ተሰጥቶ አጥፊዎች መጠየቅ ይኖርባቸዋል። በዕዳ የተሰሩ ቤቶችን 18 ዓመት ላልሞላቸው ወጣቶች በነፃ ማደል ሲበዛ ወንጀል ነው። ይህ ጉዳይ ቆይቶ ህዝባዊ ቁጣና መጽን ሊያስነሳ የሚችል መሆኑ ሊዘነጋ አይገባውም። ስለዚህ ጉዳዩ ተጣርቶ ለህዝብ መቅረብ ይጠበቅበታል። ለየትኛው የገበሬ ልጅ እንደተሰጠም ሊረጋገጥ ይገባል ብሏል ጋዜጠኛ አበበ ገላው። ቀጣዩ የጊዮን ጥያቄ ከጊዜ ጊዜ ያለውን የጠቅላይ ሚኒስትሩ የተቀባይነት መጠን እንዴት ታየዋለህ የሚል ነበር። ጠቅላይ ሚኒስትር አብይ አህመድ መጀመሪያ የነበራቸው ድጋፍ ብዙ ህዝብ የተደሰተበትና የተቀበለው ነው። ያንን ማስቀጠል ያስፈልጋቸዋል። በእኔ እምነት ህዝቡ የሚፈልገው ተከፋፍሎ ሳይሆን ኢትዮጵያ ሆኖ መኖርን ነው። ስለዚህ አብይ እንደ መሪ ቢቻለው የዘር ፖለቲካን ከኢትዮጵያ አጥፍቶ ህዝቡን በእኩልነትና በአንድ ኢትዮጵያ ቢያስተዳድር መልካም ነው። የዘር ፖለቲካ መጥፎ ስለሆነ መጥፋት ይኖርበታል። በሀሳብ ላይ የተመሰረተ ፖለቲካ ሊኖር ይገባል። በፕሮግራምና በፖሊሲ ላይ የተመሰረተ የስልጣን ፉክክር ሊደረግ ይገባል እንጂ በዘር ላይ የተመሰረተ የስልጣን ፉክክር አያስፈልግም። ስለዚህ የጠቅላይ ሚኒስትሩ ተቀባይነት ቀደም ሲል ከገቧቸው ቃሎች ጋር የሚያያዝ ነው። በዚህም የሰጧቸውን ተስፋዎች ምን ያህል ተፈጻሚ አድርጓል የሚለውን ይመለከታል። የእሳቸው ትልቁ ፈተናም የዘር ፖለቲካ ነው። የዘር ፖለቲካው የኢትዮጵያን ህዝብ እንደ ዜጋ ስለማይቀበል ከአድሎና ከዘውግ የጸዳ ስርዓት ለመገንባት ለጠቅላዩ እንቅፋት እንደሆነባቸው ግልጽ ነው በማለት ጋዜጠኛ አበበ ገላው መልሷል። ውድ የፈታ ዴሊ ቤተሰቦች፣ አበበ ከነዚህ ርዕሰ ጉዳዮች ባለፈ ስለ ትግራይ ምርጫ፣ ስለ ሰብአዊ መብት ጉዳይ እንዲሁም ስለ መንግስት ሚዲያዎች በቃለ መጠይቁ ላይ ተጠይቆ መልስ ሰጥቶበታል። እኛ ከሰፊው መሃል ውስኑን ብቻ ያቀረብንላችሁ ሲሆን ሙሉን መጠይቅ ከጊዮን መጽሔት ቅጽ 2 ቁጥር 99 እትም ላይ ልታገኙ ትችላላችሁ። ሰላምና ፍቅር ሁሉ ለእናንተ ይሁን።